ሰላም ውድ አንድ አፍታ ሚዲያ ተከታታዮቻችን አሜሪካ አንድ ቀን በአንድ ተገናኝቶ ያጠፉኛል በሚል የምትፈራው ስብስብ እነሆ ጊዜውን ጠብቆ ሁሉም ከያሉበት በወፍ ቋንቋ ተጠራርተው ሊውጧት እያገሱ ነው። በግርግር ኢትዮጵያ ለሙን ያልፋሽ ጋምሬቷን ልታስመለስ ከጫፍ መድረሷን የሚመለከት አስደሳች ዜናም ተሰምቷል። ትላንት ሁለቱ ልዕለ ሀያላኑ አሜሪካና ቻይና አንገት ለአንገት ተናንቀው ታይተዋል። ቻይና ከሩሲያ ውጪ ወደ ውጪ ብላለች። ይህቹ የሩቅ ምስራቋ ቻይና ልዩ መልእክተኛዋን ወደ አዲስ አበባና አስመራም ሰዳለች። አስደሳች ነገርም ተሰምቷል። ዛሬ ሩሲያ አንድ ከባድ ውሳኔን አሳልፋ ወላፈኖም ካይሮን ተሻግሮ እስከ መቀሌ ደርሷል። በእኛ አቆጣጠር ልክ እኩለ ቀን ላይ ደግሞ የሩሲያ ጦር በሰበር ዜና ተከስቷል። የሩሲያ ጦር በዚህ ሰበር ዜናው የኬርሴን ክልልን ሙሉ በሙሉ መቆጣጠሩን የሩሲያ መከላከያ ሚኒስቴር አስታውቋል። በዩክሬን የዘር ማጥፋት እንደተፈጸመባቸው የሚነገርላቸው የዶኔትስክ ግዛት ሰራዊት ግስጋሴ ለዩክሬን የዘመተውን እንዳልነበር እያደረጉት መሆኑን የሩሲያ ጦር ቃል አቀባይ ገልጸዋል። በዚህም መሰረት የዩክሬን የውጭ ቅጥረኛ ወታደሮችን ምሽግ መቆጣጠሩንና 10 አሜሪካ ሰራሽ የጃቬሊን ጸረ ታንክ ሚሳኤል መያዙንም ገልጿል። በሀገር ቤትም ኢትዮጵያ ከዓመት በላይ ከእጁ የወጣውን ለሞን የአልፋሽጋ ግዛት ወደ እናት ሀገሩ ኢትዮጵያ እንዲመለስ የተባበሩት አረብ ኤምሬት የዶላር ድርቅ እያሯሯጠው አቡዳቢ የመጣውን የሱዳን መንግስት ጥሩ መደራደሪያ አድርገው ኢትዮጵያውያንን አስደስተዋል። ቀጣይ የዓለሙ ከባድ ትንቅንቅ መናሪያ የተባለች የምትነሳው ምስራቅ አፍሪካ በተለይ ደግሞ የአፍሪካ ቀንድ ላይ ኢትዮጵያና ኤርትራን የመረጠችው ቻይና ዛሬ የጂ ጂንፒንግ ቁልፍ ሰው አዲስ አበባ ተከስተው ከኤርትራ ጋር ያለውን ወዳጅነትን እንዲጠብቅ መክረዋል። የኢሳቱ ጋዜጠኛም ዝምታውን ሰብሮ ካድሬን ያመኖ ጉም የዘገኑ ሲ ወደ 4 ኪሎ ሃዛርዷን ያበራች እንደ ካንሰር የምትገዘግዝ አንድ ጥብቅ መረጃን ይዞ ወጥቷል። ጋዜጠኛው ከሰሞኑ የተደረገውን የሹምሽር ላይ በስራቸው አልያስ ስለዋሹ ተመረጡ የሚል ጥያቄንም ያቃጨለ መረጃን ያወጣው። ከአስደሳቹ መረጃ አዱ ብለን የዓለማችን ልዕለ ሀያላኑ የተናነቁባቸው መረጃዎች እንመልከት። የተባበሩት አረብ ኤምሬት ኢትዮጵያና ሱዳን ከሚጨቃጨቁበት የገዳሪፍ መሬት ላይ እጄን አንስቻለሁ ማለቷ ተዘግቧል። ኢትዮጵያ ውስጥ የተፈጠረውን ግጭት ተጠቅመው 156 ኪሎ ሜትር ወደ ኢትዮጵያ ግዛት ገብቶ መሬት የወረረው የሱዳን ጀነራሎች የወረሩትን መሬት ለኢንቨስትመንት ሸጠው ነበር። ሆኖም 180 ሚሊዮን የአሜሪካን ዶላር ቀብድ የተቀበሉበት ይህ መሬት ሱዳንና አቡዳቢን አጋጭቶ ቆይቷል። የሽግግር ምክር ቤቱ ሊቀመንበር ጀነራል ቡርሃን አቡዳቢን ከጎበኘ በኋላ በብሉ ናይል ግዛት ውስጥ ለአረብ ኤምሬት መሬት ለመዘጋጀቱና በምላሹ የሱዳን ባንክም በዶላር እጥረት እንዳይቸገር አቡዳቢ እገዛ ለማድረግ ቃል መግባቷን ሸርቅ ኦንላይን ዘግቧል። ዘኢንተለጀንስ ከአምስት ቀን በፊት ዞት በወጣው ዘገባ ደግሞ የአፍሪካ ትልቁ የግጭት ምንጭ የገዳሪፍ መሬት ነው የሚል ጥናት አቅርቦ ብዙ ሚዲያዎችም ሲቀባበሉት ቆይተዋል። የግብጽ ሚዲያዎችም ምንጭ የጠቆመው የሰሩት ዜና እንደተፈለገው ባይሄድላቸውም ኤምሬትስ ግን ኢትዮጵያን አክብራ ከመሬቱ ላይ እጄን አንስቻለሁ ማለቷን ግጭቱን ለጊዜው ያረግበዋል ያለው የአልጀዚራው ክንፉ ደግሞ ሚዲያን.ኮም ነው። በሌላ በኩል ዛሬ አዲስ አበባ ታላቅ እንግዳን ተቀብላለች። ቻይና ባሳለፍነው ሳምንት መባቻ ላይ የአሰብን ወደን በማልማት ኢትዮጵያ እንድትጠቀም ለማድረግ ለኤርትራ ጥያቄ አቅርባ ተቀባይነት ያገኘች መሆኑ ታውቋል። በዚህም ቻይና ኢትዮጵያንና ኤርትራን በአሰብ ወደብ በኩል በባቡርና በዘመናዊ መንገድ ጭምር እንዲገናኙ የማድረግ እንቅስቃሴ ለመጀመር ሰፊ እንቅስቃሴ ላይ መሆኗ ታውቋል። ይህ በእንዲህ እንዳለ ነው ለመጀመሪያ ጊዜ ቻይና ለአዲሱ የአፍሪካ ቀንድ ጉዳዮች የሾመችውን ልዩ መልእክተኛዋን ወደ ኢትዮጵያ አዲስ አበባ የላከችው። በቆይታቸውም በቻይና ውጭ ጉዳይ ሚኒስቴር የአፍሪካ ቀንድ ጉዳዮች ልዩ መልእክተኛው ሹዌ ቢንግ ከኢትዮጵያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር ተወያይተዋል። በአዲስ አበባ የቻይና ኤምባሲ ማምሻውን በላከው መግለጫው ደግሞ ሁለቱ ወገኖች በሁለትዮሽ ትብብርና በአህጉራዊ ጉዳዮች ላይ ወዳጃዊ የሆነ ጥልቅ የሐሳብ ልውውጥ አድርገናል ብሏል። ባሳለፍነው ቅዳሜ አስመራ አምርቶ ከፕሬዝደንት ኢሳያስ አፈወርቂ ጋር የተገናኘው የቻይናው ልዑካን ቡድን ኤርትራ የመጀመሪያውን የቻይና የአፍሪካ ቀንድ ጉባኤ እንድታካሄድም ጥሪውን አቅርቦ ተቀባይነቱን በፕሬዝደንቱ በኩል አግኝቷል። ይህ ደግሞ የሚያመላክተው ቻይና በአፍሪካ
በአፍሪካው ቀንድ ኢትዮጵያና ኤርትራ ያላቸውን ግንኙነት ላይ ምንም አይነት ስንጥቃት እንዳይታይ ቆራጥ አቋም እንደያዘች ነው። አሜሪካ ሁሌም የማይዋጥላት ደግሞ ይኸው ነው። በዚህ አካባቢ ላይ የሩሲያና የቻይና ማኮብኮብን አሜሪካ በፍጹም አትቀበለውም። እንዲያውም አንዳንዶች በሰሞኑ የሚፈራውና HR 6600 በሚል የአሜሪካ ግምጃ ቤት ያወጣው ማዕቀብ የዚሁ መዘዝ እንደሆነ ብዙዎች ይናገራሉ። በዚህ ወደ ሌለ ሀያላኑ ፍጥጫ አዳዲስ መረጃዎች አልፈን ካድሬን ያመነ ጉሜ ዘገነ በሚል የኢሳቱ ጋዜጠኛ ያወጣውን ክታብ አስከትለን እንመለከታለን። አሜሪካ አንድ ቀን በአንድ ተገናኝቶ ያጠፉኛል በሚል የምትፈራው ስብስብ እነሆ ጊዜውን ጠብቆ ሁሉም ከያሉበት በወፍ ቋንቋች ተጠራርተው ሊውጧት እያገሱ ነው። የሩሲያ ዩክሬን ጦርነት ላይ እየተሳቡ ያሉት አሜሪካና ቻይና ከባድ ትንቅንቃቸውን አሁን በይፋ ጀምረውታል። ሁለቱ ሀያላን በሩሲያ ጉዳይ ነው የተናነቁት። አሜሪካ ቻይናን ወየውልሽ ለሩሲያ ምንም አይነት እርዳታ ተሰጪና በሚል እያደረገች ላለችው ትንኮሳ በቅርቡ ታላቁ ሰው ድጋሚ የሚሾሩበትን ስብሰባ የሚያደርገው የምድራችን ጥንታዊት አገር የኮሚኒስቱ ፓርቲ አመልሽ ነው ሁሌም አንቺ የፈለግሽው እንዲሆን ብቻ ነው የሚል ምላሽ ለፔንታጎኑ አመልሷል። የአሜሪካ ውስጠ ወይራን የሚያውቁ ጠበብቶች ደግሞ አሜሪካ እንድትፈራ ትፈልጋለ ሲሉ ጠይቃሉ። አዎ ከሆነ መልስ ደግሞ እንግዲያውስ ጨርቄን ማቄን ሳተል ኒውክሌርህን ታጠቅ ይሉሃል። ይህንን የሰሙ ሰሜን ኮሪያና ኢራን አሁን የሩሲያን አንድ ጥሪ የተጠባበቁ ይመስላል። ኢራን በዚህ ሰሞን ወደ ኢራቅ ሚሳኤል አከታትላ ለቃ አሜሪካን አበሳጭታለች። የአጭሩ መሪ ኪም ጆንጉኗ ሰሜን ኮሪያም የሩሲያን ጦር ዘመቻ ሰርግና ምላሽ ሆኖላት ባላስቲክ ሚሳኤሏን አከታትላ ለቃለች። ቻይና ትላንት በጀርመን ለሩሲያ አንዳች እገዛን ብታደርግ ያሏትን የአሜሪካ ልዑካን ቡድንን ዞር በልልኝ ብለዋለች። ኔቶ ውስጥ የተወሸቁ የአውሮፓ ሀገራትም ጎበዝ አያያዙ ያስፈራል ብለው ለሩሲያ ጦር አረንጓዴ አብርተው የይለፍ ምልክትን መስጠት የመረጡ ይመስላል። የሚገርመው ነገር አሜሪካ ኒውክሌር የታጠቀ ሀገርን የምትፈራው ያክል ማንንም አትፈራም። ይህንን የአሜሪካ ባህሪ መነሻ በማድረግም የጦር ጠበብቶቹ አንድ ድምዳሜን ያስቀምጣሉ። አንተ የኒውክሌር ጦር መሳሪያ ካለ አሜሪካ መቼም በፍጹም አትወጋም የሚል ድምዳሜን ያነሳሉ። አሁንም እየታየ ያለው ይኸው ነው። የኒውክሌር ቦምብ ሳይኖረ አሜሪካ ጋር በፍጹም እንዳትዋጋ ይላሉ አረቦች። አሜሪካ አንዲት ሀገር የኒውክሌር ቦምብ ካላት በባዶ ስትፎክርና ስታቅራራ ትኖራለች እንጂ እንኳንስ አገሪቱን አካባቢዋን እንኳን አትረግጥም ይሉታል። የአሜሪካ ጦር ከፊቱ ለመቆም የማይደፍራት ሩሲያ ዛሬ መላው ዓለምን በተለይ ደግሞ ለመቀሌው ህወሓት በእንቅርት ላይ ጆሮ ደግፍ ውሳኔን አሰምታለች። ይሄ የሩሲያ ውሳኔ ለኢትዮጵያ ታሪካዊ ጠላቷ የአሜሪካ አሻንጉሊቷ ግብጽ ደግሞ ክፉኛ አስደንግጧል። ጎበዝ ሆድ ጊዜ አይሰጥም ይባላል። ይህንን ያወቀችው ሩሲያም አንድ ከባድ ውሳኔን አሰምታለች። ከዛሬ ጀምሮ ስንዴ፣ በቆሎ፣ አጃና ስኳር ወደ ውጭ እንዳይላክ ስትል ማገዷን አሳውቃለች። ሩሲያ በዓለማችን ላይ ከፍተኛ የምትልክ ሀገር ስትሆን ቱርክና ግብጽ ደግሞ ከሩሲያ በመግዛት ቀዳሚውን ስፍራ ይዛሉ። ነገር ግን ሩሲያ ለአንዳንድ ወዳጅ ሀገራትና ልዩ ኤክስፖርት ፈቃድ ላላቸው አሁን ባለው የኮታ መጠን እንዲወስዱ እፈቅዳለሁ ብላለች። ይህ ደግሞ ሁለት ቦታዎች ላይ ከባድ ሆኗል ፈተናው። አንደኛው በካይሮ ምድር ነው፣ ሌላኛው ደግሞ የእኛው ህወሓት መንደር ላይ ነው። እንደሚታወቀው ህወሓት በትግራይ ህዝብ ረሃብ 4 ኪሎ ገባለው እያለ የዓለም ምግብ ፕሮግራም ደግሞ ስንዴውን ከየት ላምጣው ሩሲያ ነቀች የሚል ሆኗል ምላሹ። ሩሲያ እገዷ እስከ ሰኔ 30 እንደሚቀጥል ማሳወቋ ደግሞ በዳቦ የማይደራደረው የግብጽ ህዝብም አልሲሲ መሬት ሰንጥቀ አሊያም ሰማይ ቧጠም ቢሆን ዳቦ አምጣ አሊያም ከሀገር ውጣ የሚለው ማነቆ በመፍራትም አይኖቹን ወደ ሞስኮ ማቁለጭለጩን አሁን ላይ የግድ ሆኖበታል። አሜሪካን ያመነ ጉሜ ዘገነ ያሉትም ፈረንሳይና ጀርመን እንደ ጴጥሮስ ከደሙ ነጻ ነን ብለው ወደ ፑቲን ጠጋ ጠጋ ማለታቸው ለዚሁ ነው የሚመስለው። የአውሮፓ ህብረትን ባሉቲኒያ ጉዳይ በካልቾ የጠለዘችው ቻይና በለዘብተኛ የፖለቲካ አቋሟ ላይ እየተራመደች ትገኛለች። አቋምሽ ላይ በሚል ምዕራቢያኑ ቢንጣጡም ዢ ጂንፒንግ ግን መስሚያቸውን ድፍን ያደረጉ ይመስላሉ። ከዚህም አልፎ ማዕቀብ እንጥልብሻለን ሲሉም ዝተውባታል። በቻይና ላይ ምንም ማዕቀብ ቢጥሎ ቻይና ወይስ
ሲነሱ ማን ነው የሚጎዳው በሚል ትንተና የሰጡ ኢኮኖሚስቶች ደግሞ ዓለም በቻይና ማዕቀብ ትናጣለች፣ ምዕራባውያንና አሜሪካ ደግሞ በኢኮኖሚ ይደቃሉ ሲሉ እያተቱ ነው። ሩሲያ በዓለም ላይ ያደረሰችው ችግርና በቻይና ላይ ማንም ማዕቀብ ሊጥል ቢያስብ የቻይናው ጉዳይ ዓለምን ያናጋታል። ምክንያቱም የዓለም ኢኮኖሚ በዚህ ሰዓት የምትመራው ቻይናና ቻይና ናት ይሉሃል ኢኮኖሚስቶቹ። በዓለም አቀፉ ጉዳይ ይህን ያክል ካልናቸውን ደግሞ የቆይታችን ማሳረጊያ ወዳደረግ ነው የኢሳቱ ጋዜጠኛ ካድሬን ያመነ ጉሜ ዘገነ እንዳይሆን ሲል ያወጣው መረጃ እንገራችሁ። በሶሻሊስት ሀገሮች የሚገኙ ካድሬዎች እድገት የሚያገኙት ያልተሰራው እንደተሰራ፣ የተሰራው ደግሞ ከልክ በላይ እንደተሰራ አድርገው ሪፖርት በማቅረብ ነው ያለው የኢሳቱ ጋዜጠኛ ፋሲሌን ያለም። አንዱ አለቃ ለሌላው ይህንን ሪፖርት እያስተላለፈ በመጨረሻም መሪው ጋር ይደርስና መሪውም ይህንን ሪፖርት አምኖ ለህዝቡ ሪፖርት ያደርጋል ካለ በኋላ አንድ የታሪክ አጋጣሚን አንስቶም ነገሩን ያብራራዋል። የማንን ስንል ደግሞ የመለስ ዜናዊ ነው ያነሳው ጋዜጠኛው። መለስ ዜናዊ በአንድ ወቅት ላይ በምግብ ራሳችንን ችለን እህል ወደ ውጭ መላክን ጀምራለን ብሎ ቃል ገባ ይላል። እንደ አጋጣሚ በአንደኛው ዓመት ዝናቡ አማረና ብዙ የበቆሎ ምርት ተገኘ። ወዲያውኑ ምርቱም ለኬንያ ተሸጠ። ያን ሰሞን ኢቲቪ እና ፋና ኢትዮጵያ እህል ወደ ውጭ መላክ ጀመረች እያሉ ዓመቱን ሙሉ ጆሮአችንን በፕሮፓጋንዳ ሲጠልዙት ሰነበቱ ይላል። በዓመቱ ደግሞ ተፈጥሮ ፊቷን አዞረችብን። ድርቅ ገባ። ድምጻችንን አጥፍተን ከኬንያ በቆሎ እየገዛን ማስገባት ጀመረን ይላል። በምግብ ራስን ለመቻል መገኘትና ምኞትን ለማሳካት ጥረት ማድረግ ጥሩ ሆኖ ሳለ በካድሬ ሪፖርት መታለል ስህተት ላይ ላለመውደቅ መጠንቀቅ ይገባል ይላል። ቃል የተገባው እውን ሆኗል ለማለት ብቻ ዶክተር አብይ የመለስን ስህተት እንዳይደግም መጠንቀቅ አለበት ብያምናለሁ ይላል። ትርፍ ምርት ከተገኘ ትልልቅ ጎተራዎችን ሰርቶ ማከማቸት እንጂ ወደ ውጭ መላክ አያስፈልግም ይላል። ወደ ውጭ መላክ ያለብን ድርቅ ቢከሰት ቢያንስ ለሰባት ዓመታት መኖር የሚያስችለንን የእህል ምርት ካከማቸን በኋላ መሆን አለበት። የመጽሐፍ ቅዱሱን ዮሴፍ የኢኮኖሚ ጥበብ መጠቀም ለዚህ ጊዜ ይጠቅማል ያለው ጋዜጠኛ መሳይ ለጊዜው መጨነቅ ያለብን የታቀደው በትክክል መመረቱን ስለማረጋገጥ፣ ህዝባችን በበቂ ሁኔታ ገዝቶ መጠቀም እንዲችል ሁኔታዎችን ስለማመቻቸትና ካስፈለገም ስለማከማቸት ነው። ስለ ውጭ ገበያ ለማሰብ ግን ጊዜው ገና ልጅ ነው ሲል ነው ያለውን አስተያየት ያስቀመጠው። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደና ቆዩን። ጤና ይስጥልኝ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ